ተመልካቾቻችን እየተከታተላችሁ የምትገኙት ከወላይታ ቴሌቪዥን የሚተላለፍላችሁን ዜና ነው። አሁን በቀጥታ በዝርዝር ወደ ያዝንላችሁ ጉዳዮች እንሸጋገር። ያለ ህብረተሰቡ የነቃ ተሳትፎ የፖሊስ ስራ በአንድ እጅ ማጨብጨብ ነው የሚሆነው። ለዞኑ ሰላም ማጎልበት እና ለቅድመ ወንጀል መከላከል ስራ ህብረተሰቡ እያበረከተ ያለው አስተዋጽኦ እጅግ የላቀ ነው የሚሉት የወላይታ ዞን ፖሊስ አዛዥ ዋና ኢንስፔክተር ዶክተር ጎአኩሳ ናቸው። የፖሊስ ተግባራት ስኬታማ እንዲሆኑ ህብረተሰቡ እያደረገ ያለውን ድጋፍ የሚያመሰግኑት ዋና ኢንስፔክተር ዶክተር ጎአኩሳና የየወረዳዎቹ ፖሊስ አዛዦች የፖሊስ ተቋማት ለአገልግሎት ምቹ እንዲሆን የህብረተሰቡ ተሳትፎ ተጠናክሮ እንዲቀጥል ጠይቀዋል። ለታረቀኝ ተስፋዬ ዘገባ አለማየሁ አልቶ። በወላይታ ዞን ቀድሞ በተዋቀሩ ወረዳዎች ረጅም አመታትን ያስቆጠሩ የመንግስት ተቋማት ያሉ ሲሆን ከእነዚህም ህዝቡ የፍትህ አገልግሎት የሚያገኝበት የፖሊስ ጽፈት ቤት ተጠቃሽ ነው። ፖሊስ ለህብረተሰቡ የሚሰጠው አገልግሎት ከፍተኛ በመሆኑ ህብረተሰቡ ረጅም አመታትን ያስቆጠሩ ቤቶችን በመጠገንና በማደስ የነቃ ተሳትፎ እያደረገ መሆኑን በተለያዩ መዋቅሮች ዘርፉን የሚመሩ አካላት ለወላይታ ቴሌቪዥን ተናግረዋል። ፖሊስ ለኔ ነው የሚታገለው ስራው በማለት አምኖበት ነው ወደዚህ ስራ ገብቶ እያገዘን፣ ሲሚንቶ እየሰጠ፣ ብሎኬት እየሰጠ፣ ቆርቆሮ እየሰጡን እዛ ላይ እዚህ በራፍ መግቢያ ላይ የሚታየው ከቻይና ካምፕ ነው የወሰድነው። ዲች ከበር እነዚህ ከውጭ ላይ ያሉት ቀደም ሲል አያስገባም አያስወጣ መኪና፣ እነዚህም ጭምር አሁን ትላንት ነው የሰጡን። ይህ ምንድን ነው? ህዝቡ ፖሊስ የኔ ነው በማለት የኔ ነው ማለት አምኖ ገብቶ ነው እያገዘና እየረዳ የሚገኘው። ፖሊስ የራሱ ሙያዊ ክህሎትን በማዳበር ታች ህብረተሰብን ወርዶ ቀበሌን ወርዶ ህብረተሰብ ፖሊስን እንዲደገፍ የማሳተፍ ስራ ከባለ ድርሻ አካል ጋር ተቀናጅተን ፖሊስ የሚለው ነገር ህዝብ እንዲሰማ ከማድረግ አንጻር በርካታ ይሄን ስራ አንድም ባጀት መንግስት ሳይመደብ በህብረተሰብ ተሳትፎ ነው ይህን የመሰለ ህንፃ ይህን የመሰለ የእስረኛ ማረፊያ እየሰራ ነው። ህብረተሰብን በማሳተፍ ዋይፋይ አለ፣ የኳስ ሜዳ በስተጀርባ አለ፣ ሞንቶረቦ አለ፣ ጀነሬተር አለ። ተቋም መደራጀት የሚገቡ ነገሮች ዘመናዊ ከማድረግ አንጻርም መሰራት የሚገቡ የፖሊስ አዳራሽ ደረጃው የጠበቀ የተለያዩ ነገሮች እንዲሟሉ አድርገናል። ያ ሁሉ መነሻው ደግሞ ካሉ ከአባላት ጋር በመግባባት በመስራት ነው ሊሆን የቻለው። አዲስ ህንፃ ወደ 14 ክፍል የተገነባው በማህበረሰብ ተሳትፎ አንጻር ነው። የተለያዩ ባለሀብት የህብረተሰብ ፖሊስ የራሱ ከደሞዝ 20% ሰጥቶ ሁሉም አደረጃጀት በዛ ደረጃ ነው የተገነባው። ከዛ ሽንት ቤትም ባለሀብት አሳትፈን ቀበሌ ያሉት የተሻለ አቅም ያሉት ሰዎች አሳትፈን ሽንት ቤት፣ ሻወር ቤት ገንብተናል። ኦሮቶ የሻወር ኦሮቶም በዛው ልክ በህዝብ ተሳትፎ ተገዝቷል። በተመሳሳይ የወላይታ ሶዶ ከተማ ፖሊስ ጽፈት ቤትም በፊት ከነበረበት አስቸጋሪ ሁኔታ በአሁኑ ወቅት በአባላትና በህብረተሰቡ ተሳትፎ ቅጥር ግቢውን በማሳመር የማረፊያና የጥበቃዎች ማደሪያ እየተገነባ መሆኑን የከተማ ፖሊስ አዛዥ ዋና ኢንስፔክተር ተስፋይ መዝጋናው ተናግረዋል። ይህን በመለከት መጀመሪያ ከተቋም ካሉ አባላት ጋር በመነጋገር ማናጅመንት ደረጃ ላይ ተነጋግረን ማናጅመንቱ ይህን ስራ ለመስራት ፈቃደኛ ከመሆኑ የተነሳ ጠቅላላ ወደ አባላት ጋር አወረደን። አባላትም በመስማማት ያለውን ያክል ከጌሳችን እንሰጣለን ብሎ ተስማሙ። ከዛ ውጭ ከተማ ያሉ አንዳንድ የሚደግፉን ከኛ ጋር የሚሰሩ አመራር አባላት አሉ። ማለት ነጋዴ ህብረተሰብ አለ፣ ባለሀብት አለ። እነሱ ጋር ጠጋ ብለን ሲሚንቶ፣ ፌሮ በመስጠት የተባበሩ ብሎኬትም ጭምር የሰጡ ባለሀብቶች አሉ። እዚህ የተነሳ አሁን ጥሩ ስራ ግቢ ውስጥ ግቢው ምቹ ማራኪ ለስራ ተገልጋይ ሲመጣ በጣም የተሻለ ቦታ እንዲሆን ቢያንስ መረጃ ላይ የምንሰራው ስራ ምንድን ነው? መረጃ ላይ የሚወጡ ሰዎች ለማስመዝገብ የሚወጡ አሉ። መረጃ ተጽፎ የሚሰጥ መረጃ ለመውሰድ የሚወጡ አሉ። ማስታወት ላይ ሆኖ ቢሮ ገብቶ ተንከራቶ ከሚወጡ እዚህ ውጭ ለማገልግል ስለተፈለገ አገልግሎት ለመስጠት ዝግጅቱ ያደረገ ነው። ያው እንደምታየው ግንባታው እየተጠናቀቀ ነው ያለው። በሁሉም አካባቢዎች ሰላም የማስፈን ስራ እንዲቀላጠፍ ከፖሊስ አባላት በተጨማሪ የመንግስት ሰራተኛው፣ ነጋዴውና ሌሎች ህብረተሰብ ክፍሎች በቁስ በገንዘብና በሀሳብ እያገዙ ከጎናቸው መቆማቸውን የሚያወሱት ደግሞ የወላይታ ዞን ፖሊስ መምሪያ ኃላፊ ዋና ኢንስፔክተር ዶክተር ጎአኩሳ ናቸው። ፖሊስ አሁን ለጠየቀው ለየትኛውም ጉዳይ ቀኝ እጅ ሆኖ እያገለገለ ይገኛል። ስለዚህ ህዝብን በተመለከተ የለኝም የሚል ነገር የለው። ለእኛ ራሱን ሰጥቶ ቆፍሮ ቆርጦ ገዝቶ ከፍሎ በርካታ ስራዎችን እየሰራ ስለሆነ
በህዝቡ ዘንድ ያለው መነቃቃት እና መረዳዳት እጅግ በጣም ደስ የሚል ነው። ይሄንን ስራ ስንሰራ እየመጡ እያዩ እኛን ላቀረብነው ጥሪ በመግባባት በመስማማት ከጉድለታቸው መሃል ለኛ አቅም የሆነውን በዚህ ላይ አሻራቸውን ያሳረፉ ባለሀብቶችን፣ ነዋሪዎችን፣ ማህበረሰቡን፣ ወጣቶችን በሙሉ ወረዳ ላይም ዞኑም ላይ ያለው በሙሉ እጅግ በጣም እናመሰግናለን። አሁን ላይ የፖሊስ ጽፈት ቤቱን በማስዋብ ለተገልጋዮች ምቹና ጽዱ አካባቢ ለመፍጠር የድርሻቸውን እየተወጡ ካሉት መዋቅሮች ሌሎችም ተሞክሮ መቅሰም አለባቸው ተብሏል። የአፈር ለምነትን በማሳጣት ምርትና ምርታማነት እንዲቀንስ የሚያደርገውን ባህር ዛፍ ከእርሻ ማሳ አቅራቢያና ከመስኖ ገብ ቦታዎች አስወግደው የተለያዩ የሰብል አይነቶችን ለማምረት መዘጋጀታቸውን የድጉና ፋንጎ ወረዳ አርሶ አደሮች ተናገሩ። የወረዳው ምክር ቤት በወረዳው ባሉ 32ቱም ቀበሌያት ከህብረተሰቡ ጋር መክሮና ተግባብቶ ወደ ተግባር መግባቱ ነው የተመለከተው። በወረዳው በዘንድሮ በልግ ወቅት ከ170 ሄክታር በላይ መሬት ላይ ያለን ባህር ዛፍ መንቀሉንም ነው ለጣቢያችን የገለጸው። ውብሸት ጳውሎስ የሚያቀርበው ተከታዩ ዘገባ የተዘጋጀው በዳዊት ኮሻ ነው። የባህር ዛፍ ተክል ከእርሻ ማሳ ቢያንስ 50 ሜትር ካራቀ የአፈር ለምነትን ከማሳጣት ባለፈ የከርሰ ምድር ውሃ በመምጠጥ በረሃማነት እንዲስፋፋ ምክንያት ይሆናል። ይህንን ችግር በመቅረፍ የዜጎችን ምግብ ዋስትና ለማረጋገጥ በድጉና ፋንጎ ወረዳ ዋራዛላሾ ቀበሌ የሚኖሩ አርሶ አደሮች ከማሳቸው አቅራቢያ ባህር ዛፍ በመንቀል በምትኩ የተለያዩ የፍራፍሬና ጥራጥሬ ሰብሎችን ለማምረት መዘጋጀታቸውን ለወላይታ ቴሌቪዥን ተናግረዋል። በጣም ዛፍ በጣም ጎጂ ነገር መሆኑን ተረዳን። ስጡ ትምህርት መነሻ በቆሎ፣ አረንጓዴ፣ ሌላ ነገር እንደዚህ ያሉት ነገሮችን ለመስራት በቆሎ፣ አረንጓዴ፣ ጎደሪ፣ ስኳር ድንች፣ አመት ውስጥ ሁለት ጊዜ ነው የምንበላው። ባህር ዛፍ መተከል ያለበት ከእርሻ ማሳ ርቆ በጎርፍ በሚጎዱ አካባቢዎች፣ ተራራማና ጭንጫ መሬት አካባቢ መሆን እንዳለበት የዘርፉ ባለሙያዎች ያስረዳሉ። በድጉና ፋንጎ ወረዳ ዋራዛላሾ ቀበሌ የሚኖሩ ዜጎች ይህንን እንዲተገብሩ በግብርና ጽሕፈት ቤት አማካኝነት የግንዛቤ ማስጨበጫ ስራ ሲሰራ መቆየቱም ተገልጿል። ባህር ዛፍ በእያንዳንዱ ቀን 200 ሊትር ውሃ የሚጠጣና የአካባቢ ለምነትን የሚጎዳ መሆኑን እንዲሁም ደግሞ ህብረተሰቡ ዋና ዋና ሰብል ስራ ስር እንዲሁም ደግሞ ፍራፍሬ ተክሎ መጥቀም ስላለበት በዚህ አቅጣጫ ህብረተሰብን ግንዛቤ በደንብ በመስጠት ህብረተሰቡን ደግሞ በዚህ አኳያ ፈቃደኛ በመሆን በፈቃደኝነታቸው እስከ ዛሬ ድረስ እኛ ባስተማረው ትምህርት መሰረት እየሰሩ እየነቀሉ መሆኑ ይገኛል። በድጉና ፋንጎ ወረዳ ደጋማ አካባቢዎችም ጭምር ለተለያየ እርሻ ስራ የሚውል ለመሬት በባህር ዛፍ ከመወረሩ የተነሳ የባህር ዛፍ ነቀላ ስራ በወረዳው ምክር ቤት ደረጃ ተወስኖ ወደ ተግባር መገባቱን አስረድተዋል። ዛፍ መውጣት ካለበት ቦታዎች ሁሉ ማውጣት አለበት የሚለውን አርሶ አደሩ አምኖ ዛሬ እሱንም በስፋት እየተሰራ ያለውን ደግሞ አርሶ አደሩን በየቀበሌ የማነሳሳት ስራ እየሰራ ነው። አርሶ አደሩ እያለ ያለው ከዚህ በፊት እኛ መንግስት ይሄንን ዳይሬክሽን ከማሳየቱ በፊት አንደኛ አንድ ከጎን ካለው ሰው ጋር በሽሚያ ዛፍ የተከለበት ያኛው ከተከለ የኔ ማሳ ላይ አፌክሽን ስለሚፈጥር በዛ ተጽዕኖ ተክለናል የሚሉበት ግን አሁን ማንም ከዚህ በኋላ መንግስት አቁሙ ቢባል እንኳን እኛ አናቆምም፣ በራሳችን በስፋት እንሄዳለን ብሎ አርሶ አደሩ ቃል እየገባ ያለበት ሁኔታ ነው ያለው። የባህር ዛፍ ነቀላ አብዮት በየቀበሌ ፈጥረን ከህዝብ ጋር መግባባት ፈጥረን ምክር ቤት አስወስነን ማለት ነው ቻለንጅ እንዳይፈጠር ይሄ ጉዳቱን ጥቅሙን ባህር ዛፍ ሙሉ በሙሉ ይጥፋ ማለት ሳይሆን ባህር ዛፍ መተከል ባለበት እንዲተከል እያስተማረን ቦታው ካልሆነበት እንዲነሳም እያስተማረን ባለሙያውም እያስተማረ ነው። ፖለቲካልም ፉሽ እያደረገን የባህር ዛፍ ነቀላ እያደረገን ዘንድሮ 210 ሄክታር በዚህ በበልግ ላይ ለማንሳት አቅደን ወደ አሁን 179 ሄክታር ያክል እያነሳን እንገኛለን። ወላይታ ዞን በሁሉም አካባቢዎች የመሬት ለምነትና ምርታማነትን ወደ ነበረበት ለመመለስ በዘመቻና በተናጠልም ባህር ዛፍ የመንቀል ስራ ሊጠናከር እንደሚገባም ተመላክተዋል።
ባህር ዛፍን ከእርሻ ማሳ አቅራቢያ በማስወገድ በሰብል በመተካት የምግብ ዋስትናን ለማረጋገጥ አርሶ አደሩ እያደረገ ያለው ርብርብ የሚደነቅ ነው አሉ የዳሞት ጋሌ ወረዳ የመንግስት ዋና ተጠሪ። ምርትና ምርታማነትን ለመጨመር ባህር ዛፍን ከእርሻ ማሳ ዙሪያና መስኖ ገብ ከሆነ መሬት ማንሳታችን ተጠቃሚነታችንን አሳድጓል የሚሉት ደግሞ በወረዳው የቡጌ ቀበሌ አርሶ አደሮች ናቸው። ትሁን ዘለቀናት ያነጋገረቻቸው። ባህር ዛፍ በከፍተኛ ሁኔታ በአከባቢ ያለውን ውሃ ይመጣል። በዚህም አከባቢውን በአጭር ጊዜ ሊያደርቅና ለመስኖ የተሰሩ የውሃ ቦይ እንደሚጎዳ ይታወቃል። ይህን የተረዱት የዳሞት ጋሌ ወረዳ ቡጌ ቀበሌ አርሶ አደሮች በጋራ በመሆን ለምርት ለመብቃት አመታትን የሚያስቆጥረውን ብሎም ለምርትና ምርታማነት ማነቆ የሆነውን ባህር ዛፍ ከማሳቸው አቅራቢያ የመንቀል ስራ ጀምረዋል። ባህር ዛፍ 3 ዓመት እስከ 7 ዓመት ነው የሚቆየው እና በዛ ተጎጂ ነን። ለምሳሌ አሁን ይሄ ተነቅሎ ታሪሶ በአመት 3 ነው አታክልት ምርት የምናገኘው ማለት ነው። እኛ ዛፉን እየቆረጠን መስኖ ዙሪያ ያለው ዛፍ እየቆረጠን አለን። የራሳችን ዛፍ ነው። ከዛ በኋላ መስኖን በዚህ ላይ ችግኝ አፈልተን ልንዝራ ነው። አንድ ዛፍ ከተተከለ 3 አመት ከቆየ በኋላ ማገር ይደርሳል። ያ የሚደርሰውን አጠብተን በችግኝ አፈልተን ለማሳችን ለማውሰድ ችግኝ ለመተከል ዛፍን እያነሰን ነው ያለነው። ከዚህ በፊት ባህር ዛፍ እንጠቀም። ባህር ዛፍ ግን ከ3 እስከ 7 ዓመት ይቆያል። 7 ዓመት ጠብቀን ዛፍ ከምናገኝ በቅርቡ በአመት 2 ጊዜ የሚደርሱ አትክልቶችንና ፍራፍሬዎችን ተክለን ብንጠቀም የሚል ነው። ሌላው ደግሞ እዚህ አካባቢ ሰዎች እኛ ተጠቃሚ አይደለን ለመስኖ። መስኖ በእኛ ጥግ ነው ያለው። የመስኖ ዋናው ውሃ በእኛ ጥግ ነው ያለው፣ ግን መስኖ አልተጠቀምንም። ከእኛ አልፎ ዝቅ ወዳለበት ቦታ ነው ሄደው የሚጠቅመው። ዛሬ ግን እኛም ተጠቃሚ ልንሆን ባህር ዛፍን በራሳችን ጊዜ አንስተናል። በጥጉ ያለው ማለት ነው። በከፍተኛ ወጪ የተሰራውን የውሃ መስኖ በባህር ዛፍ ምክንያት እንዳይጎዳ ቀድሞ ጥንቃቄ መውሰድ ስላስፈለገ በመስኖ ስራ በቦይ ተጠቃሚ ለመሆንም ከአካባቢው መንቀላቸውን አርሶ አደሮቹ አክለው አስታውቀዋል። ዛፉ ያው እንትኑ እያበላሽ ይሄዳል እና አታክልቱ ደግሞ ለራሳችን ጥቅም ነው። ደግሞ ግንቡ ተጎጂ አይደለም። በዚህ በጣም ተጠቃሚ ነን። በየአመት እድሳት ነው። አሁን ግን ይሄ ከተነቀለ ግንቡ ምንም አይነካም። ዲሹ አይበላሽም ማለት ይቻላል። በሁለቱም በኩል ያሉት ባህር ዛፎችን እንጨቶች ስራቸው በጣም ወደ ስር ዘልቀው ስለሚሄዱ ይህንን ካላል አሁን ቀጥታ እያፈረሱ ነው ያሉት። እኛም ስናይ ማለት ነው እያፈረሱ ስላሉ ይህ ዛፍ ተቆርጦ ካናሉን ጤናማ እንዲሆን ዘላቂ ጠቀሜታ ለእኛ እንዲሰጥ ዛፉን ለማንሳት ተገደናል ማለት ተስማምተናል ማለት ነው። ስለዚህ አሁን ይህን ዛፍ አንስተን ዛፉ ደግሞ ዳግም አቆጥቅጦ ሌላ እንትን እንዳይል እርሻ እናርሳለን። ባህር ዛፍ በእርሻ ማሳ በቅርበት ካለ ምርትና ምርታማነትን መጨመር አዳጋች ነው። ለዚህ ምርትና ምርታማነትን ለመጨመር በወረዳ ደረጃ የዛፍ ነቀላ እየተካሄደ እንደሆነ የገለጹት ደግሞ የዳሞት ጋሌ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሙሉ ባዛ ናቸው። ባህር ዛፍ ባለበት አካባቢ እርሻ በተገቢ ሁኔታ ምርትና ምርታማነት መጨመር አይቻልም። ስለዚህ ከዚህ የተነሳ እያንዳንዱ አርሶ አደር አምኖ ከየራሱ ከጓሮ ከአካባቢው እንደተባለው ከዚህ ከእርሻ ማሳ ከውሃ ስትራክቸር አካባቢ እንዲያነሳ የተደረገ ሁኔታዎች አሉ። ባህር ዛፍ ከሚሰጠው ጥቅም ይልቅ ጉዳቱ እንደሚበልጥ የገለጹት የዳሞት ጋሌ ወረዳ የመንግስት ዋና ተጠሪ አቶ ባሌ በርገነ ከዚህ በፊት አርሶ አደሩ ግንዛቤ ስላልነበረው ባህር ዛፍ በመትከል ከማሳው ማግኘት የነበረበትን ምርት ሳያገኝ መቆየቱንና በዚህም መጎዳቱን ይገልጻሉ። ዛፍ ሲነቀል የእርሻ ማሳው ነጻ ሲሆን ምርታማነቱ እንደሚጨምር፣ ዛፍ ከሚሰጠው ጥቅም በላይ ጉዳትም ጭምር እንደሚያደርስ ህዝቡ በደንብ እንዲያውቅ መጀመሪያ ዛፍ እንደ ጠቃሚ ነገር አድርጎ ህዝቡ ግንዛቤ ጨብጦ ስለነበረ አብዛኛው እርሻ ማሳ ላይ ባህር ዛፍን ተክለው የተወሰነ ጊዜ ላይ እንደ ካሽ ክሮፕ ሲጠቀሙም ስለነበረ አሁን ያለውን ሁኔታ ባገናዘበ መልኩ ስለ ዛፍ ጉዳት በደንብ ለማወቅ የተቸገርንበት ሁኔታ ነበረ። ይሄ ባህር ዛፍ ነቀላ ከዚህ አካባቢ እንዲደረግ ያሰብ ነው የቅድም አካል ያደረግ ነው። የዚህ የካናሉን ደህንነት መጠበቁ ወሳኝ ስለሆነ ነው። የካናሉ እድሜ ለረዥም ዓመት እንዲያገለግል የግድ እዚህ አካባቢ ያሉ ነገሮች መነሳት አለባቸው ብለን እንደ ወረዳም አምነን ስራ ውስጥ ስለገባን ነው ዛሬ ይህንን ስራ እየሰራን ያለ ነው። በወረዳው ከውሃ ገብ አካባቢና ከእርሻ ማሳ ዙሪያ በጠቅላላው 125 ሄክታር መሬት ባህር ዛፍ ለመንቀል እቅድ ተይዞ እየተሰራ መሆኑ ተጠቁሟል።